انت يا اغزابيرن قا يمتشكمو هوي الف بلو الف بلو كزيا وطو ركوسن نغر اتنكو كمكاكلوام وطو نصوحان هونو اغزابير يقدماچوالنا يا اسرائيل مملك يكتلاچوالنا بچكولا اتوطو تبارك لن امين لوقاس 15 اوطالين انه عند حق اواقي ليفتنو تنستو ممهر هوي يا سلام هيوت اندورس ملا درغالو سو جو يغا واقي نو يغا واقي لما هوقنا ولي فتنو فلغو لي فتنو فلغو مياناغرو يسوس نو يس يغا واقي نو يوقيت يالو سو نو بدم بينيا نغغر ماي بي طبقا ينيبل اقابيك ينيبل دينيا ينيبل يغا واقي نو لما هوق سايكون لي فتنو فلغو نا متي يقو يسوسين انهم عند يغا واقي لي فتنو تنستو ممهر هوي يا سلام هيوت اندورس ملا درك الو اشي ارسم بهجتز افو مندنو اندتز تانا بلا الو ياكم بياكم مالسى ما تنام ياكم بياكم مالسى سو يوم تايغو ترونو كم مايتا يكون يتايغو مايتا يكون صوتا يكون ويوم مالسى ستا ونتم انت على مكا في اللاغوتك اينو كالابولا انت متاكو هي جيمني امريكا متاكونا الو እሺ እግዚአብሔር ሰው እርሱም መልሶ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ በፍጹም አሳብህ ውደድ እሺ ባልንጀራህንም እንደ ራስህ ውደድ አለው እሺ ኢየሱስ ምን አለው ኢየሱስም እውነት መልስክ ይህንን አድርክ በህይወትም ትኖራለህ አለው ትወርሳለህ ሳይሆን ትኖራለህ አለው አሜን እነዚህ ሁለቱን ካደረክ ባልንጀራ እንደ ራስህ ውደድ ውደድ አምላክን እግዚአብሔር በፍጹም ልብ በፍጹም ነፍስ እስቲ አሜን አሜን እንደዚህ ከሆነ ትወርሳለህ አይደለም በህይወት ትኖራለህ አሜን አሁንም እየየቂ ባለሙያው አርፎ አይቀመጥም እሺ እርሱም ግን ራሱን ሊያጸድቅ ወዶ ኢየሱስን ባለንጀራይስ ማን ነው አለው ከላይ በኩል ስናይ ባለንጀራ እንደራስ ውደን ስለምን ለመሆኑ ባለንጀራይ ማለት ማለት ነው ትርጉሙ እኛ ብዙዎቻችን እናቀው ባለንጀራ ማለት ማይቢ ወዳጅ ማይቢ ጠላት ማይቢ ያጣሱ አድርገን እናስበው ግን ቃሉ ምንድን ነው የሚለው ኢየሱስ ምን አለ ነው እሄ ሰው የጠየቀው እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባለንጀራይ ማን ነው አለው እሺ ኢየሱስም መልሶ እንዲህ አለ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ከየት ወደት ከኢየሩሳሌም ወደ ኢያሪኮ እሱ ጉባኤ ከኔ ጋር ይበልስ ከኢየሩሳሌም ወደ ኢያሪኮ ወደ ኢያሪኮ ወረደ ወረደ አሁን በመሳሌ ነው የሚናገረው ኢየሱስ እርግጠኛ ነኝ እናንተ በዛሬ ቀን ወደ ወላይታ ሰወዶ ወደዚህ ጉባኤ እየመጣችሁ ከቤት ተነስተታችሁ አንዳኑ ከቦዲቲ አንዳኑ ከአራካ አንዳኑ ከአርባ ምንጭ አንዳኑ ከሆነ ሀገር ወደዚህ ሀገር መጣችኋል ልክ ነኝ እኔም ዛሬ መጥቻለሁ ለሁላችሁ ጉዳይ አለ ወይ የለም ጉዳይ አለ እኔ ዛሬ ከአዲስ አበባ የመጣው ይሄንን ጉባኤ ከጌታ ጋር ሆኜ ጌታ ከረደኝ ላገለግላችሁ መጥቻለሁ ደሞ እናንተ ልትፈውሱ መጣችኋል የሆነ ጉዳይ አለ አይደለም አዎ የሰውየው ጉዳይ አልተጠቀሰም እንጂ አንድ ሰው አለ ብሎ ከኢየሩሳሌም ወዴት ወረደ ወደ ኢያሪኮ እሺ እግዚአብሔር ሰው ወረደ በወንበዴዎችም እጅ ወደቀ በምኖች እጅ በወንበዴዎች እጅ ይሄ ሰውየው ገና ከቤት ተነስቶ ሲመጣ መንገድ ላይ ወንበዴ እንዳለ አያውቅም ቢያቅ ኖርም አይወጣም ነበር በእውነት ሰውየው ከቤት የወጣበት ኤሪዝኑ ባይነገርም ምክንያት ባይነገርም ግን የሆነ ጉዳይ እንዳለ ታወቃል ያንን ጉዳይ አስቦ ከቤት ወጣን ግን መንገድ ላይ ወንበዴዎች ናቸው የገጠሙት በእነሱ እጅ ወደቀ ይላል እሺ እነርሱም ደግሞ ገፈፉት እሺ ተበደቡት እሺ በህይወትና በሞት መካከል ትተውት ሄዶ በሌላ ቋንቋ ዘረፉ ስልክ ወሰዱ ገንዘብ ወሰዱ ልብስ ወሰዱ ሰውየውን መጡ ሰውየ መራመድ እስከማይችል ድረስ እግሩን ሰበሩ ወገቡን ሰበሩ ነገሩ ሁሉ አንበላሽም ከጫታ ውጪ ያደረገው ዘራፊዎች ወንበዴዎች ያልታሰበ መከራ እሺ ድንገትም አንድ ካህን በዚያ መንገድ ወረደ የሆነ ሰው አለፈ ነው እሺ አይቶትም ገለል ብሎ አለፈ አይቶ ምን አለ ገለል ብሎ አለፈ እንዶ አለ አላለም አላለም ሰው አለም አላለም አላለም ምን ላድርግ አላለም አላለም እያየ አልፎ ሄደ እያየ አልፎ ሄደ ሶዮጊ ምንድነው ካህን ነው እንበል ነብይ እንበል እውነት ነው የእግዚአብሔር ሰው መጣና አይቶ አልፈ አልፎ ሄደ አገልጋይ ሐዋርያው እንበል አገልጋዩ እንበል እያየ
የወደቀ ሰው የኢሳይ ሰው መጣ ይያለ አልጠየቀም ጥሎ ነው የሄደው እሺ እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶትም ገለል ብሎ አለፈ የወደቀን ሰው የወደቀው የተጎዳው ሰው የተጎዳው ሰው የተመታው ሰው የተዘረፈው ሰው የተዘረፈው ሰው አልጠየቀውም አልጠየቀውም አልፎ ሄደ ገለል ብሎ አለፈ ሌላ ቻንስ አመለጠም እሺ And Samrawi gun, Sihed wada ersu mata. Aitotum az zanelet. Karbom zaitena yawaint aj bakusulo chulay afsiso az saracho. Barasu ahiyamalay as kamtot, wada engdo chamadariya wassado. Tabbak awum. Bamagistum hulat dinar awut ato, labalabietu sat anna, tabbak awu. Kazzihim balay yammit kasraun hullu, ene simmallas kaflahallu alo. Tabarik. Amen. Gita ke inya gano. Amen. And so never Kayor's Halem Tennessa with a Yarko or Red Ganaka Bess in the side as a good day alongi, Mengele Wombadi, Leva in Dalla Walker. Again, youth, the Gamma Soya Mekom is my children's, the Red Debut. Is my children's? Agamasat. Soya Machoi Chile, Meda Chile, Mera Meda Chile, Deckmore. አቀማቷል አንድ ሰው መጣ አይቶ አልፎ ሄደ ሌላ ሰው መጣ አይቶ አልፎ ሄደ ሌላ ሶስተኛ ሰው መጣ ሳምራዊ ነው አይ አዘነለት ወደ ሰውየው ጋር ራሱ ቀርቦ ጠጋ ብሎ አይዞ ብሎ በያዞ በራሱ አይያጭ ነው ወደ ሐኪም ተወሰደው በሚቀጥለው ቀንም ያለው ገንዘብ ሰጥቶ የቻላችሁ ያክል አድርጉ ይሄ ጉዳይ ቢጎል እንኳን እኔ ያለው ብሎ ሄደ سمو يبارك آمين استي آمين آمين هيوت كل غزي وتاورد الله هيوت كل شجر الله بهيوت لي كل سيكيت يله بهيوت لي كل غدن ملكا ما يهون اهم بزي غبا اي مكاكل ايموشنالي يتغدى سو الله حسابو يتغدى سو الله سرا يتغدى سو الله عقم ياتا سو الله بفصم بزي امت እንደዚህ አይነት ጉዳይ ይሆናል ብላችሁ ያላሰባችሁ ነገር በቅርብ ጊዜ ሆኖ አንዳንድ ሰዎች መቆም እስከማይችል ድረስ የተጎዳ ሰው አለ መጸለይ እስከማትችል መናገር እስከማትችል አለው ማለት እስከማትችል ከሰው ጫውታ የወጣ ጫፍ ላይ የቆመ ሰው እንዳለ ትላንትና ማታ በነበረ ቆይታ ጌታ ሳይቶኛል ቅድም ደልኳችሁ ለአንዳኑ ሐሳቡ ተመቷል ዕውቀቱ ተመቷል ሞራሉ ተመቷል ፊዚካሊ ተመቷል አካውንቱ ተመቷል ማጽን ተመቷል ኑሮ ተመቷል የተጎዳ ሰው አለ አይታችሁ የማታቁ መከራ ደርሶ በችግር ውስጥ ያለ ሰው አለ እንትና ቢደርስ ብላችሁ ብታስሶ ያጣ ሰው አለ ይሄ ሰው ወደቀ ተጎዳ አዘነ ይልና አንድ ሰው መጣ ይላል በጣም የገረመኝ ነገር ሰውዬ ይመስለኛል የሚያስበው እንዴ ነው አሁን ይላል አሁን ነበር ለልጆቼ አባት ለራሴ በሰዎች ለሁሉ የምርሰዋለ ከትንሽ ደቂቃ በፊት ጤነኛ ነበርኩ ከትንሽ ሰዓት በፊት በራሴ ነው የምራመደው አሁን ግን ከራሴ አልፎ ለሰው ሸክም ሆኛለሁ ለልጆቼ ሸክም ሆኛለሁ ለህይወቴ ሸክም ሆኛለሁ መናገር አልችልም ብሎ ተኝቷል አሁን በእግሩ የምራመድ አሁን የተመታ አሁን የልጆች አባት አሁን ለራሱ የማይሆን ለትዳሩ የማይሆን ለቸርች የማይሆን መቆም የማይችል የተጎዳ ሰው ነው አራ አባት እግዚአብሔር ሆይ እባክህ ምን ይሻለኛል ብሎ እየጮህ ይያለ ከዚህ ያዘነ ይያለ የሆነ ኮቴ ሰማ ከዛ ሰማና እሰይ አባት እግዚአብሔር ሆይ ሰው ላክልኝ የምጠይቀኝ ሰው ላክልኝ ጓደኛ ላክ በሰብ ላክልኝ እሰይ አባት እግዚአብሔር ሆይ እሰይ ሰው መጣ ይያለ የመጣ ሰው ኢየሱስን አይቶ አልፎ ሄደ ወይኔ ሰው መጣ ይያልኩ የሚያድን የሚያስነሳኝ አይዞ የሚል ሰው መጣ ይያልኩ ይሄም አልፎ ሄደ ሰው እንዲ ሄደ እሱም ሄደ ወይኔ እግዚአብሔር ሆይ እባክህ ይያለ ድጋም ሌላ ሰው መጣ አሁንም ሰማና እሰይ አንዱ ቢያመልጥም አንዱ የመጣ ነው አንዱ ቢያመልጥም ብሎ እሰይ አሁን መጣ የምጠይቀኝ የምጎበኝ ብር የምሰጠኝ አይዞ የምልሶ መጣ ያለ እሱም አልፎ ሄደ
بقولنا دموسي إن متى كله يساكل يان تلاله ما يتساكل إيه هو إيه chance ألف إيه هون اللي يان تلاله إيه هو ما يشون اللي إيه chance ما ألف أنت ما تجمع يساكل دم بقولنا بيجيتها من فسي متى عايزولي جاي يتلانتنو أتاسف آمين إيه يو أتاسف آمين إنه أدرس نجار أدرك قالوا آمين السوم هون يبكلال يبكلال يمياس أنا يجيتا منفس آمين سيدنا يكسا يجيتا عزو إلال آمين بتن بتا عزو بكار بكل عزو آمين بورشيبو عزو آمين بيرائي عزو آمين دمو سيدنا ياسا يال ما شون اللي ياو انتنا ما يهونم انتنا ما يهونم ايه بيرو ايهونم ايه كتما ايهونم هلو كسارا بيشا انت واغا يلي كاينو ألف لويم الفوهده Amen. Amen. He was the more indino. Is that what I did my tachukone? Kainu an lefebilo. Wadiyo. Lewi meta ilal. Ine zahari ye marogu de heno. Ine nante kudusano uch. Bezzi waru gust. Digame ye mage nyachu ay mesle nyem. Waru yaleke na una. Samintu yaleke na una. Gizio yaleke na una. Zahari meta chso wachum an lachum. Yeko ya chso wachum an lachum. Kegeta zemma gu de heno. Andi ye marogu de heno. Yes, I will get a Xabe in Lila Chuan. Amen. Lila Chansal. Amen. Lila Chansal. Amen. Lila Chansal. Amen. Sick and you can forget a Lila Chansal. Lila Chansal. Amen. Amen. See, and the Lila Chansal. Lila Chansal. Lila Biro Alley. Lila Biro Alley. Lila Guadena Alley. Lila Guadena Alley. Lila Sawalley. Lila Sawalley. If I catch that in Libya, make a Chuan. And so Silkusel Zegal Libia Udek. Yes. Fitus Lekayere Libia Udek. Amen. Yes, I would get Zabek Zik Albora Lela Tansia Vejahal. Amen. Lela Mengadi Amechachal. Amen. Lela Gude with a Jasu Yigaval. Amen. Send the Lela Chansaling. Lela Chansal. Amen. Amen. Zare Mena Guba in the Meta Balagam. Kim Bizo Chachu. Lemin Dune Batago. Melkam Melkam Chansu Le Yamelton. Melkamu Le Yamelton. Metoromia Gatami. መልካሙ ያመልጣል መጥፎ ነው የሚያጋጥመ መልካሙ ያመልጣል መጥፎ ነው የሚያጋጥምክ አሁን የእስራኤል ጌታ እግዚአብሔር ለክዚ ይነሳል አሜን የካሳ ጊዜ ሊያደርግ ይነሳል አሜን ከዙፋኑ ይነሳል ይነሳል ዛሬ የሚሰማው ጉዳይ የሰማው ጉዳይ ነው አሜን ከዚህ ቃል በኋላ ይሄው በጌታ ፊት አስባቱ በማታቆ መንገድ ሌላ መንገድ ይወጣል አሜን ሌላ በር ይወጣል ይወጣል ሌላ መንገድ ይወጣል ይወጣል ሌላ በር ይወጣል አሜን ሌላ ጓደኛ ይመጣል ይመጣል ሌላ ሰው ይመጣል ይመጣል የካሳ ሰው ይመጣል ይመጣል አሜን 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 አንዱ አለፈ አይደለም አዎ ሁለቱም አለፈ አይደለም አለፈ ጥሩ ጥሩ አለፈ አይደለም አለፈ አንተ የምትጠቀው አለፈ አይደለም አለፈ ይሄ ይረዳኛል ይሄ ያግዘኛል ይሄ ያኖረኛል በዚህ ሳካልኛል ይሄ ሁሉ እንብያል አይደለም ከዚህ ወር በኋላ ነገር አይዘጋም አሜን መንገዳቹ አይበላሽም አይበላሽም እቅዳቹ አይበላሽም አይበላሽም አላማቹ አይበላሽም አይበላሽም ፈልጋቹ አታጡም አላጣም ሮዳቹ አታጡም አሜን ያሁኑ ይሆንልሃል ይሆናል እቻለ ያሁኑ ይሆንልኛል ያሁኑ ይሆንልኛል Amen. Amen. Diga muna yahunu yohunu linyal. Yahunu yohunu linyal. Yahunu ay belashim. Yahunu ay belashim. Kahinu allafe. Allafe. Lewim. Allafe. Isti amen. Amen. Isti amen. Amen. Kahinu alfohide lewi alfohide. Ine gizare yemise maandin negeralo. Amen. Ine yemise maandin negeralo. Amen. Be magele gilo be kitabito inye nageralo. Amen. Koti yesemono inye. Samrawi yimetal. Amen. Samrawi yimetal. Yimetal. Samrawi yimetal. Yimetal. Aizo yemir yimetal. Amen. Berta yemir yimetal. Amen. Yimetal lela. Amen. Esi negar gina samrawi yimetal. Samrawi yimetal. Digo man samrawi yimetal. Samrawi yimetal. Amen. Tabarakulli. ማን ይመጣል ሳምራዊ ይመጣል ማን ይመጣል ሳምራዊ ይመጣል ለዊ አልጠየቀም ካይኑ አልጠየቀም ግን ሳምራዊ መጣና አየ አዘነለት ጠጋ ብሎ ቀርቦ ጠጋ ብሎ አሜን የገረመ ሊንገራቹ እግሬ ተመታ ሰውዬ ወገቤ ተመታ ሰውዬ መጮህ ማይችል ሰውዬ ኦሮጦ ሄዶ መያዝ አይችልም
متوا يشيلهم بيجروا أهدم إجروا إسلام وجبوا إسلام إجوا إسلام يا سامرابي أيتو إذا هذا يقومه وده سوق أربويلا سويوغا متويلا يتو قدام سويه يده متان سويه يده زرما سويه يكو سلام سويه كربو بيجو بيازو أسرة إيلا زايتو ركبا إيلا بهيجو جانة إيلا لسالي لاتو وروت أتو سايون دك ما أتو سايون ثاغ لاتو سايون إخزابي لانته يكربو سويجي أسرة سال ياسنة سال ياسنة سال تبارك الله أهون أهون كرر مثلاً أهون على كم إن الدرو يا مكواند نقدر عليه سارق بوثالة كرميلا يبتنا لكن أي تزكاجي بالا كرميلا كذا كوميتي الله سو زلوا يوزدنا أتاتروشي كرال كذا ويجي عامل تو خالو ده كبس تكال ليأجنيه أشلون أهون كذيك على بولا إخزابي يمي أزكاجيل إن إذا ثاغله سايحون آمين إن ده كرمه ثبتينه سايحون yes إخزابي لانتا يازكاجيل آمين آفي يالو آمين سلطان يالو آمين زمد يالو آمين ودجا يالو آمين بمانم يمين نكا آمين لانتا بيشاي تزكاجيل آمين تدوكو يالو آمين تشاورو يالو آمين يانتون غوتاي آمين إخزابي بكربو وديجي ياسكبال آمين بكربو وديجي شاسكبال ياسكبال تبارك الله آمين سيني بلو كذيب ولا بسيب كذيب وحالا وده ما نم إجي ألقبه وده ما نم إجي ألقبه يالتنكاكا يالتج أمان لك آفي يالو سلطاني يالو زمدي يالو وادنيا يالو وده ما نم إجي ألقبه إخزيابيهر لأني بيتا يازكاجلي تدبكو يالو تصورو يالو وانناو نجر بقربو وده إجي يقبال وده إجاتو يقبال آمين وده إجيش يقبال آمين إخزيابي كانت لك يهونال آمين السيد آمين تبارك لي آمين تبارك لي آمين إن ديت متى مبالسو إسكبيرو يمتال آمين إن ديت متى مبالسو إسكبيتي يمتال آمين إن ديت متى مبالسو إسكبوداي يمتال آمين آمين نكارك نبغون يالو سو نيجنا وده سو بيت متو يماك وده سو بيت متو يماك سونت أيقو يماك سوت أيقو يماك إن ديت متى مبالسو إن ديت متى مبالسو نكارين لياسفسم كره لياسفسم إسكبيرو يمتال إسكبيرو يمتال إسكشرشي يمتال إسكشرشي يمتال إسكبيتي يمتال إسكبيتي إسكانته يمتال إسكانته يمتال ثاغلي أيتلم ثاغلي أيتلم متوكه غوديا هوتال متوكه غوديا هوت أهان آمين آمين أتولما آمين أغرمية ويه موسى واوستي نو يتتالو ونتنو موسى واوستي نو أرا آدنو أرا آدنو بلوتو ألالم أسو تنيتوال تنيتوال واوستنو واوستنو يهدنو يهدنو ياتي يا نكسو لج راسوا سوء متاج راسوا متاج ياتي ساتكو كذاب بفيدين كذاب وعلم وده غنزو بطا متاج متا أتاكم جنكوس لجنات يميامر وها بيت هال متا أتاب كامارات إخزيابير موسي ليادن سلفن لغا كجاكوزين أوتوتو ونزي سرا متاج لسالي لاتوين هاو بكتاب تو ينين ناقر الله آمين إخزيابير كروكو بطا سوى يلقال آمين ملاكم يلقال آمين راسو ينسال آمين إخزيابير يقو بينهال آمين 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 تبارك الله إذا كذبوا بأي وسق عالي على سوي سجية سين عالي على سو جنزب على سو سايكون فيزا على سو سايكون زمد على سو سايكون عالي على سوي سجية على الله تو أو دال لفظ ما قال الله أو رأي الله تو الله تنبت الله تو أو يلتفت زمن أو يتمزق قوي أو بسرك ياسكو أو بسوف ياسكو أو يا تنبت بزي أمتي يفتح ما له آمين بسوف ورجي يفتح ما له آمين لا أندانو ملاكي يمتال له آمين لا أندانو سوي يمتال له آمين لا أندانو يسوي ينسال له آمين جلا وهادي غابوس آمين نكار جينا سامراوي يمتانو سامراوي يمتانو لانتا يمياسو يمتانو لانتا يمياسو يمتانو إخزيابي يلاكو يمتانو إخزيابي هر يلاكو سو يمتانو يبالفو بيعملتم يبالفو بيعملتم يورتنيو بيعملتم ولتنيو بيعملتم يسوستنيو أعملتم يسوستنيو جن أعملتم يهونو شانس أعملتم يهونو شانس أعملتم يهونو شانس أعملتم يهونو شانس أعملتم آمين أتاني استيك أني كفرجنا يا أهونو chance أعمل تانيه يا أهونو chance أعمل تانيه
እስያነ ያሁኑ ቻንስ አያመልጠኝም ያሁኑ ቻንስ አያመልጠኝም አሜን አሜን እንዴት ላሳያችሁ እንዴት ላሳያችሁ እኔ ያላሰባችሁ ሌላ ልብስ በዚህ ጉባኤ ላይ ብዙዎቻችሁ እየለበሳችሁ ያየው ነኝ አሜን ከዛሬ ጀምሮ እራቁቲ በጻቅ ሳይሆን በጻጋ ይሸፈናል አሜን በጻጋ ይሸፈናል ይሸፈናል አረ ባዶ አትሆኝም ባዶ አልሆኝም አረ ባዶ አትሆኝም አሜን እስቲ ከዚህ በኋላ በሲ ከዚህ በኋላ የኔ እራቁት የኔ እራቁት በጻቅ ሳይሆን በጻቅ ሳይሆን በጻጋ ይሸፈናል በጻጋ ይሸፈናል በክብር ይሸፈናል በክብር ይሸፈናል ከዚህ በኋላ ከዚህ በኋላ አይበርደኝም አይበርደኝም ፀሐይ አያገኘኝም ፀሐይ አያገኘኝም Amen. ያንተ የሆነ ጉድ አያደክም አያታገልም አንድ ጉድ ጀምራችሁ ትግር ካለ ካስቸገረ ያ ጉድ አንተ አይደለም ከጌታ የሆነ ጉድ አያታገልም አሜን አሁን ከዛሬ ማታ ጀምሮ ኑሮ የትግል አይሆነ አሜን አገልግሎት የድካም አይሆነ አይሆነ ሩጫ የድካም አይሆነ አሜን ሰኞ ሰላም ይሆናል ይሆናል ማክሰኞ ሰላም ይሆናል ይሆናል ሮብ ሰላም ይሆናል ይሆናል ሐሙስ ሰላም ይሆናል ይሆናል ሰኞ ሰላም ይሆናል ይሆናል ሰላሳ ሰላም ይሆናል ይሆናል ባዶ ወጥቼ ባዶ አትመለስም አሜን እሺ ባዶ ወጥቼ ባዶ አልመለስም ባዶ ወጥቼ ባዶ አልመለስም አሜን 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 አረ በጌታ ሲ አንዴ ጆቻቹ እንዲያርጉ አርጉ እንደዚህ ናግሩሚየ እጃቹ እንዲያርጉ ዘርጋና እናንተ የደረቃችሁ የእስራኤል አጥንቶች ሆይ በል እናንተ የደረቃችሁ የእስራኤል አጥንቶች ሆይ የእግዚአብሔርን ቃል ስሙ የእግዚአብሔርን ቃል ስሙ ኢየሱስ ጌታ ነው ከነገ ሰኞ ጀምሮ ነገሮቻችሁ ሁሉ ይገጣጣማሉ አሜን ነገሮቻችሁ ሁሉ ይገናኛሉ አሜን አራ ነገሮች ሁሉ ይስማማሉ ይስማማሉ በየቦታ ያለው ሁሉ ኦሮቶ ይመጣል አሜን ሩቁ ያለው ይመጣል ይመጣል እርብ ያለው ይመጣል ይመጣል መንግስት ይተባበራል አሜን አይዛቦች ይገዙልሃል አሜን ሮቶ ይከፈታሉ አሜን አሜን ተባረኩልኝ አሜን ጉሩሚየ ናዚ ቦታ ላይ እሺ እራሱ እግዚአብሔር መሰለን ትንቢት ተናገር ያለው ተናገር አለው ደርቆ ባለው ቦታ ተረቀ እጅ ለብቻ ለብቻ እግር ለብቻ ለብቻ እንግራ ለብቻ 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 ያለው ለብቻ ነው ያለው በትንትኑ የወጣ አጥንት ነው ቦታው ሁሉ የተለያየ አጥንት ነው የተበታተነ ብቻ ሳይሆን የቆየ አጥንት ነው የቆየ ብቻ ሳይሆን የደረቀ አጥንት ነው ያበቃለት ጉዳይ ነው እግዚአብሔር ግን ላበቃለት ጉዳይ የምስራቅን ንፋስ ጠራለው ዛሬ ለአንድ ሰው ትንቢት አለኝ በኢየሱስም የተበታተነው ነገራችሁ ይገጣጣማል የተበታተነው ነገራችሁ ይገጣጣማል የተበታተነው ነገራችሁ ይገጣጣማል የሚገርመው አይቶ ይላል የሚገርመው ቢያልፈው ቀጥታ ችግር የለም ገለል ብሎ አለፈ ይላል ገለል ብሎ አለፈ ማለት አማርኛው ተጸየፈው ማለት ነው ተጸየፈውት ነው ያለፈው ተጠግቶ እንኳን በአጠገቡ አይቶ ቢያልፍ ጥሩ ነው አይቶት ይላል ገለል ብሎ አለፈ ገለል ማለት ማለት መጸየፍ ማለት ነው ንቆታል ጥኖታል ሌዋዊ ማለት ስፔሻል ዘር ነው ካህን ማለት ደግሞ የእግዚአብሔር አገልጋይ ነው አገልጋይ ሆኖ ያላደረገው ሰው ሳምራዊ ማለት ደግሞ የተናቀ ዘር ነው ለሁለት የተደባለቀ ዘር ነው ከእስራኤል ጋር የማይገናኙ እስራኤላውያን ሲጸልዩ እንደዚህ ብለው ይጸልያሉ እግዚአብሔር ሆይ ይላል እንደ ሳምራዊ ስላላደረከኝ አመሰግናለሁ ይላል ይንቋቸዋል አይፈልጓቸውም የተከበረው ቃሉን የሚያቀው ካህኑ ጥሎ ሲያልፍ ቃሉን የማያቀው ሳምራዊ መጥቶ አነሳው ዛሬ ለአንድ ሰው መልእክት አለኝ ከአባትም አይደለም ከአጎትም አይደለም ከአክስትም አይደለም ከማትጠብቀው አንድ ሰው መጥቶ ነገርን ይቀይራል እግዚአብሔር ዋናውን ሰው ያስነሳልሃል አህዛቦች ስላንተ መነሳት ይጀምራሉ ነገስታቶች ስላንተ መነሳት ይጀምራሉ አጠገብ ያለውን ገፋርግና በሚጠብቀው ሳይሆን በለው ድገምና በሚጠብቀው ሳይሆን እግዚአብሔር አምላክ በለው ባልጠበቀው ሰው በኩል ወደ አንተ ይመጣል የሆነ ሰው የወደቀ ነገሩ አሜን ሲል እጁ ላይ ገባ የተናቀ የተጣለ የተገፋ ተደብድቦ የተጣለ ካህን ማለት እኮ በጣም ቃል የሚያቅ በእግዚአብሔር ሕግ ያደገ
ببزوك أتي تمارة يتمارو تلو ألفة لواوي مال الدقمو كركوسات غار غرنجونة تيلي الله چو بات عم يتمردو سبيشال ناچو بلي يغني تاني منوروت النسوم أيتو ألفو جمي غرمو سامراوي مالد يوان سونجي اللي كايا چو ياتي بطن بطراراس أهي وطا وهمت قداو سيت سامراوي سيتنات بطن بطراراس أهي متوتاو زموت ويندمو يهيوت يوسلالات سايحون سامراوي ناتم ቢያገኙአትም አይለቋትም ለምን ከተባለ በጣም ይንቋቸዋል ሪጀክት ያደርጓቸዋል የተገፋው ሰው መጣና ግን አይቶ ዝም ብሎ ማለፍ አልቻለም እኔ ዛሬ ለአንድ ሰው መልእክት አለኝ ለማንም ሰው መልካም ነገር አድርጎ የማያቅ ሰው ላንተ ያደርግልሃል አባት እንዲብየ ቃሉን ልዝጋው እግዚአብሔር አምላክ ከዛሬ ጀምሮ እንደዚህ ያደርጋል ነገሮችን ያመቻችላቸዋል ነገሮችን ያመቻችላቸዋል እግዚአብሔር አቅራቦትን ከዛሬ ጀምሮ ይሰጣቸዋል ለአንድ ሰው አላቅም ከዚህ ሳይወጣ መልካም ዜና ይሰማል በእጅ ስልካችሁ ላይ መልካም ዜና ተሰማላችሁ ካልጠበቃችሁ ሰው የሆነ ነገር ይዞ ይመጣላችኋል እስቲ አጠገብ ያለውን ከፋርግና ከመታስበው ሳይሆን በለው ከመጠብቀው ሳይሆን በለው እግዚአብሔር አምላክ በለው ከዛሬ በኋላ ባልጠበቀው ሰው ነገር ይሄን በለው ይቀይረዋል ታክመልክ ታለም በኢየሱስም ወጣ ሲካር በሚባል ወንዝ ስር ተቀምጣ የተገፋቸውን ሴት ታሪኳን ቀይሮ ጎረቤት የማይፈልጋትን በአንድ ፉጨት ከተማን እንድትጠራ ካደረገ ከዚህ በኋላ እግዚአብሔር እንደዚህ ያደርጋል እናንተ የምትገኙበት ቦታ ሁሉ ተጽኖ ይፈጠራል ከዚህ በኋላ በሚትገቡበት ሁሉ አሸናፊ ትሆናላችሁ እግዚአብሔር የድልን ህይወት ይሰጣችኋል እስቲ ጅንዘርጋና ከዚህ በኋላ የተበታተነው ጤናዬ ሰላሜ በረከቴ ቀባቴ ጅሌ ስኬቴ ከዚህ በኋላ ይገጣጠማል ሃሌሉያ ቁጭ ብሎ ሲያነ እስቲ አሜን አሜን በቅርብ ጊዜ ጉዝ በቅርብ ግዘውስ ምዝጋና አለ አሜን ይሄ አመለጠ ይሄ አመለጠ ይሄ አመለጠ ይሄ ቀረ ያላችሁ አይደለም ልጸልይላችሁ ወይ የተበላሸውን ጉዳይ ያሰባችሁ በቅርቡ ታመሰግናላችሁ አሜን በቅርቡ ታመሰግናላችሁ አሜን ድርዌ እንዲበልልኝ የተበላሸው ነገር የተበላሸው ነገር ያሰባችሁ ያሰባችሁ አሁን ያለቀሳችሁ ቆና አሁን ያለቀሳችሁ ከትንሽ ሳምንት በኋላ ከትንሽ ሳምንት በኋላ ከትንሽ ወር በኋላ ከትንሽ ወር በኋላ ያ ጉዳይ እንኳን ተበላሸ ያ ጉዳይ እንኳን ተበላሸ ያ ቢሮ እንኳን ተበላሸ ያ ጉዳይ እንኳን ተበላሸ ያ ኑሮ እንኳን ቀረ ያ ኑሮ እንኳን ቀረ ይሄ ጊዜ ደርሷል ይሄ ጊዜ ደርሷል ይሄ ጊዜ ደርሷል እንደዚህ ያለ ዮሴፍ ወንድሞቼ ያለ ጠሉኛለ እጅግም ጠሉኛለና ወደ ጉርጓዱም ጠሉኛለና አውጥተውም ሸጡኛለ ጠላ እግዚአብሔር አይቷል አላየም ሲሸጥ አይቷል አላየም ጉርጓዱ ሲገባ አይቷል አላየም ግብጽ ሲገባ አይቷል አላየም በሚሄድበት ጎዳና ሁሉ ለዮሴፍ እግዚአብሔር ዝም ብሎ ሳይሆን ከፊቱ ያለው ክብር ስለሆነ ነው አሁን እየዳቹ ያላችሁበት ጎዳና የተመቻቸ ባይሆንም መጨረሻው ክብር አለው መጨረሻው ክብር አለው በትምርት አይደለም ያንተ ነገር በእግዚአብሔር ሐሳብ ይቀጠላል ጉርብዬ ዮሴፍ ገና ህፃን ሆኖ ያለ ራእያ ያለ በ17 አመቱ ራእያ ያለ አዎ ትንብት አለ ማለት ነው በ17 አመቱ ቃል አለ ማለት ነው በራሱ ሁሉ ያያል በራሱ ሁሉ ያያል ግን ወንድሞች ጠሉ ሳይሆን እጅግ ጠሉ ነው የምትለው ጠሉ ሳይሆን መጥላታቸው ሳይንሳቸው እጅግም ጠሉ ከዛ ጨምረው ደግሞ በጣምም ጠሉ ቃል ያለው ቃል ያለው ትንብት ያለው ትንብት ያለው እለ ቤቱ ምሶሶ የሚሆነው ሰው ለቤቱ ምሶሶ የሚሆነው ነገስ እንደሚሆናቸው ጠሉ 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 ተሸጠና ምትለው ተሸጠ ባሪያ ሆነ ባሪያ ሆነ እዛም ሄደ እስር ቤት እዛም አልተመቸም እዛም አልተመቸም አልተመቸው ግን በዚህ በሁሉ ውስጥ የእግዚአብሔር ዓላማ አልተሻለ ማለት ነው ኖ ኖ እግዚአብሔር ዓላማውን ሊያደርግ መንገዱ ስለሆነ ነው ስለዚህ እንዲህ ልበላችሁ አሜን እግዚአብሔር በእናንተ ያሰበው ሐሳቡ አልቀየረም አሜን አረ ሐሳቡ አልቀየረም አሜን ወንድሞች ቢጠሉ ሐሳቡ አልቀየረም አሜን አባቴ ባይመስም ሐሳቡ አልቀየረም አሜን ምስሳሰር ሐሳቡ አልቀየረም አሜን ዘርከና እግዚአብሔር በእናንተ ያሰበው ሐሳቡ አልቀየረም እግዚአብሔር በእናንተ ያሰበውን ሐሳብ አልቀየረው የተነገራችሁ ትንቢት አልተቀየረም እዚህ ቆመከራ ስለበዛ ችግስ ስለበዛ ልጅ ስለአጣ ትዳር ስለአጣ
جيتا حسابون يكعلي مسوسو الله بزو سوال نا زي قوم لي محل اندي بلي اوجيلي مكرو بزانجي مكرو بزانجي بشتو بزانجي بشتو بزانجي شكر بزانجي شكر بزانجي سو حلو طلانجي سو انجي طلانجي حلو يالتمچم حلو يالتمچم اغزابير بقت ياسبون اغزابير بانتا ياسبون يعني ملكام حساب يعني ملكام حساب يلجنتي اباتي يلجنتي ابا حسابون القيره حسابهن القيره كزي بلا يفصمال كزي بوحالا يفصمال نا اندي بلي كذب ولا كذب ولا وند موتين تمكبال وند موت شاتون تمكبال لا شو أباتين تمكبال أباتين تمكبال لين ناتي بيت سرال لين ناتي بيت سرال هاليلويا يسوس كيتانو بأسرة سبات أمت لا يهون أسرة سوست أمت واقع كفلون أسرة سوست أمت سك أيتون أسرة سوست أمت بماي مش غدانا هيدون أسرة سوست أمت يسوع يبتاع شونون إم بيبلو شيبلو التبلو سربيت كفتون ببزو سك أيوست ألفون يمكرا باهري اغزابير لياكبر سيفلك بميمچ ادباباي سايحون بكوروكونچ ليوستي يشلال كوروكونچ ماله دگمو متفيا منگد سايحون اغزابير لايل منگد يمتسرابت منگد نو من اندماي تاقالاچو بيوانس اونگيل مراف 9 لا يانن سويه ود سيلو متمقيا هيدا تاطب اندالو ود سيلو هيدو تاطبو غورغوادوغا بيقوم عينو يكفتال اندي يكفتال اندي ብዙ ሰዎች ጉርጓዱ ጫፍ እንደዚህ ቆማቸዋል እንደዚህ ብያለው ዛሬ ያ ሰው ወደ ጉርጓዱ ሲገባ አይኑ እንደሚከፈት ብዙ ሰዎች ዛሬ ወደ ክብር ትገባላችሁ ብዙ ሰዎች ዛሬ ወደ ስኬት ትገባላችሁ ያልተጠበቀ በር እግዚአብሔር ይከፍትላችኋል አጠገብ ያለውን ከፋርግና እግዚአብሔር በለው ከና በለው ኢትዮጵያን አፍሪካን አውሮፓን ባንተ ይመግባል ያከባኛል የሚል አሜን ይበለኛ ወጥመራውን ናዚ ቆምልኝ አሜን እሺ ጃችሁን ይከፈርጉልኝ በላሶ በምን አይ ኮንዲሽ ለናገር እኔ ነገ ነኝ ይቻለሁ አሜን ነገ ሳይው ሰላም ሆኗል አሜን ነገ ነኝ ይቻለሁ አሜን ሰላም ሆኗል አሜን እሺ እንት ነው አምስት የመጀመሪያ እንዴ በይልኝ ሳምራዊ እየመጣ ነው በይልኝ አምራዊ እየመጣ ነው አሜን ኮቴ እየሰማው ነው ኮቴ እየሰማውኝ ነው እስያነ ሳምራዊ እየመጣ ነው በዛ ሳምራዊ እየመጣ ነው አሁን ሰሞኑን ሊመጣ ያለው መልካም ቻንስ አለ አሜን ሰሞኑን ወደ ቢሮ ይመጣ ሰው አለ አሜን ወደ መስሪያ ቤት ይመጣ ሰው አለ አሜን ወደ ጉድ የሚገባ ሰው አለ አሜን እግዚአብሔር ስለአንተ ሰው ይልክልሃል አሜን መልአክ ይልክልሃል አሜን ጓደኛ ይልክልሃል አሜን እስከኝ ከፈርግና ሳምራዊ እየመጣ ነው ሳምራዊ እየመጣ ነው ማን እየመጣ ነው ሳምራዊ እየመጣ ነው ايه ማለት መቶ የሚያዝን yes መቶ በርታ የሚል አሜን መቶ አይዞ የሚል አሜን ለአንዳኑ ገንዘብ የሚሆን አሜን ለአንዳኑ ቪዛ የሚሆን አሜን ለአንዳኑ በር የሚከፍት አሜን እግዚአብሔር የላከው ሰው አሜን ሰሞኑ እየመጣ ነው አሜን ሰሞኑ እየመጣ ነው አሜን ወጥኛ ገንዲ ብለልኝ እሺ የደረቀው የእናንተ ተስፋ የደረቀው የእናንተ ተስፋ ከዚህ በኋላ ይለመልማል አሜን የደረቀ ተስፋ ያበቃ ተስፋ ዳግም እድል ይኖራል ተብሎ ማይታሰብ ተስፋ አሁን በዝቀል መጻፍ ላይ ያለው ያጥንትቆ ያበቃለት ነው ከማብቃት ያለፈ የደረቀ ነው ከመድረቅ ያለፈ ጊዜ የፈጀ ነው ለምሳሌ ያአራዛርን ህይወትኒ አላዛር ሞቷል ተገንዟል አራት ቀን ሞልቶታል በእስራኤልክ ሰው ከመውተ እስከ 3 ቀን ያህል ምናልባት ነፍሱ ዛፍ ላይ ተቀመጣለች ይባላል አሁን ህጉንም አልፏል ያአላዛር ሞት ኢየሱስ በአንድ ፊደል ጎትቶ ያወጣው ያአራት ቀን ሬሳ ነው ያለቀ ጉዳይ ስለዚህ ነገራቸው አልሞተም ያለ ነገራቸው አልሞተም አሜን ምን አልሆነ ነገራቸው አልሞተም እቅዳቸው አልሞተም አሜን ያያቸው አልሞተም አሜን ያያቸው አልሞተም አሜን ማጠርሽ አልሞተም አሜን እስቲ አንተ ነገር አልሞተም እስቲ ነገሬ አልሞተም እስቲ አንተ ነገር አልሞተም እስቲ አንተ ነገሬ አልሞተም እግዚአብሔር መጥቶ ለትንቢት ተናገር ነው ያለው ትንቢት ተናገር አይ እና ትንቢት መናገር አያስበ አዎ ሲያይ ደርቋል እነት ነው ወዲው አልተናገረም እነት ነው አይሆንም እንዳይባል ምናገረው እግዚአብሔር ነው ይሆናል እንዳይባል አጥንቱ ደርቋል እነት ነው ለሌሊት ሁሉ አልተመቸም እነት ነው እስቲ አሜን አሜን አለ ኩጀ መጫነ ቬላ ሶፕራዳ ካታላባል አሜን ዘም ያለው ዘም ያለው አሜን ዘም ያለው አሜን ዘም ያለው አሜን ዘም ያለው አሜን የተበታተነው አሜን ያንተ ቢዝነስ አሜን የተበታተነው አሜን ያንተ ስራ አሜን የተበታተነው አሜን የናንተ ቢዝነስ አሜን ከዚህ ቃል በኋላ በኢየሱስም ይሰበሰባል አሜን ሁሉ ወደ አንድ ይመጣል ይመጣል አረ ሁሉ ወደ አንድ ይመጣል አሜን አረ ሁሉ ወደ አንድ ይመጣል አሜን አሜን እኔ ምን እሺ አብርሃም አርጅቷል አይደል አርጅቷል ልጅ ሰዋልኝ አለው አለው ከዛ ይዞ ነው የሄደው ይዞ ሄደ ላከፍስ ያረክ ምንድነው ያለው በቃ ልብን አይቸለው ልጅን አትከዋለ አዎ
كذا كنا بلا إيجنا إذا عند بيج تاسرو قومنا يا له كنا بلا سياي بيجو منون وان تاسرو ال تاسرو ال أبرام أرجتو ال أرجتو ال بيجو باي تاسر منورو أروتو ميازي تشيل ال أي تشيل ام جيتا أكمل يا كال يا كال قول بدون يا كال يا كال مروتو ندم ما يشيل يا كال لسه ليلا تون آمين لين نانتي ته بالي بيج تزكاي تول لحال آمين أراب بيجو تاسرو ال آمين أراب بيجو تاسرو ال آمين أراب بيجو تاسرو ال تاسرو ال عند كتب ولا سندي آمين إندي بليلي إيش أتتالو أتتالو أتبشاشكو أكسابل لانتا يالو نجر زيابير لانتا يالو نجر أسرو أسكم توال أسرو أسكم تولهال روت ما يدلل روت أهم ما يدلل كسه ما يدلل كسه ما يدلل فتنه ما يدلل فتنه أهم ما يدلل جكمه ما يدلل جكمه أهم ما يدلل لانتا تبالو قد أكسابل أزغاي تولهال لانتا تبالو قد أكسابل أزغاي تولهال آمين إندي بلي نازكوم اللي إيش أبراهام بالله كيف سكمي أزغاي بقول على يم ما يدلل على يم لكن لو بالله كيف سيا ده قتام من علو توالو لكن بزي ساعات بلجي له بلنا اتارك اتارك اذا اسكم يتشال له اسكم يتشال له علو بساعاتو بساعاتو بلسي بساعاتو يسمعتو نو اه بزا بوتا بزا ساعات يس بغو يما اندونه اسكون درس التاوقه اونت نو قبرو ينبرو نو يما اندونه منچو اسكون التاوقه اونت نو كين بزا كن بزا بوتا له بغي ياسفليغال اونت نو بزا كن بزا بوتا له من ياسفليغال بغي ياسفليغال امين نغف قطرو كالن سمو يفرد بيت زاره منين يل ما يدل اسك نغه درس لك نغه بزاز اخزابه يازغاجلها امين اذا يال باچ سوچ حالاتو بقرو بساعاتو بغنزيو اخزابه يازغاجلها امين اسيان اخزابه يازغاجلنيا اخزابهر يازغاجلنيا اسيان اخزابه يازغاجلنيا اخزابهر يازغاجلنيا اسيان اخزابه يازغاجلنيا اخزابهر يازغاجلنيا كاينو متا الفو يد لوي متا الفو متا سامراي متانا راسو سيو قربو يلال ايه ازنلت استي امين امين ايه ازنلت سو يو روتو هيدو اليازر مروتو ايتشيلن التوهم متو ايتشيلن راسو متو قال متا بسق ما ني مال غوبينيو بزيكو با اي مكاكل ايموشنال يتمتا سواله فيزيكال يتمتا سواله صقا يتمتا سواله عقم يتمتا سواله تلانتنا كراسو الفو لسو يميكون اون لراسو ياقاتو سواله يدكمه سواله جابكي اندي بلونيال امين ليلا سو يلكلحالو امين يكاسا سو يلكلحالو امين ملكام سو يلكلحالو امين اون بغونا سو يقفرغنا ايزو يكاسا غزي درسوال ايزو يكاسا غزي درسوال كزي بولا تالكسم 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 اغزابك انت غي يهونال اغزابك انت غار يهونال انكم تساكالاچو انكم تساكالاچو امين هللويا امين اساي اساي በቅርብ ጊዜ ውስጥ ሰዎች ከየሩቁ ቦታ እየደወሉ ለመሆኑ ያንተ ጉዳይ እንዴት ተሳካለት ይባላል አንድ እጅ ትላለህ ሁለተኛ ነገር ያንተ እጅ ማያስፈልግም ያባቴ አያስፈልግም ዘመድ አያስፈልግም አሁን ከዚህ በኋላ ከዛሬ ማታ ጀምሮ ጌታ ስላንተ ይጀምራል አሜን ትላለህ አሜን ሶስተኛ ነገር ወዳጆች ጭምር አንተን እስከሚረሱ ድረስ እሱና ወይ እሷ አይደለም እስከሚትባል ድረስ አሜን አሜን እቺን አሳው ጨረሰልኝ ኢየሱስ ጌታ ነው እንዲብዬ እናገራለሁ ከዛሬ ጀምሮ ከዚህ ሰዓት ጀምሮ ኦን ታይም ከዚህ ደቂቃ ጀምሮ በውድቀትና በኪሳራና ባለመሳካት ህይወት የሚያቁ ሰዎች እየለፋ ሳይሳካል እየሮክ ሳይሳካል እየደከም ሳይሳካል ክንውን የሚባለውን ህይወት እንደማታቅ ያቁ ሰዎች ከዚህ በኋላ እንደተሳካል በሰሙ ጊዜ ከየሃገሩ ከየቀበሌው ከየወረዳው እየተወሉ እንዴት ተሳካለ ይሉሃል እንዴት ነገር ተቀየረ ይሉሃል ይሄ ነገር ከየት መጣ ይሉሃል ሁለተኛ እግዚአብሔር አምላክ እንደዚህ ያደርጋል ያአባተም ጀለለበት ያከበደም ጀለለበት እውሰኝ ዳዊት የሳኦልን ኮት ወስዶ ሄዶ ቢዋጋ ለአርባ ቀን ያህል ያን የሰለጠነውን ጎልያድን ጥሎ ቢመጣ ወደ ሰፈር ሲመለስ ዳዊት ገደለ ሳይሆን የሚባለው የሳኦል ኮት ገደለ ነው የሚባለው ዳዊት ስለሚያቅ እንደዚህ ያለ ያንተን ኮት አልፈልግም አምላኬ ይበቃኛል አለ ዛሬ ለአንድ ሰው መልእክት አለኝ በኢየሱስ ስም ከዚህ በኋላ እንደዚህ ይሆናል የሰው እጅ የሌለበት በረከት እጅ ላይ ይገባል ጀማንም ሐሳብ የሌለበት በረከት እጅ ላይ ይገባል ጀማንም ንግግር የሌለበት በረከት እጅ ላይ ይገባል አጠገብ ያለውን ገፋርግና አባቴ የሌለበት በለው ዘመድ የሌለበት በለው ወገን የሌለበት በለው እግዚአብሔር ብቻ ያለበት በለው እውነተኛ በረከት በለው ዛሬ ማለዳ በለው እጅ ላይ ይከባል ወይኔ ለ129 ሰዎች አሜን ስትሉ ይሆናል ኢየሱስ ጌታ ነው
سوستنيا أتغبي ألونك فارقنا كزيبو حلا بلو بزوسا وش بلو سلانتا من نقاقر يجمرا اللو تقبنا سلانتا من نقاقر يجمرا اللو لمن مسالاتو سفر لي يلمدواتو سواج أجعتك أجرو يا اللو يقولك أولي يلمدو سواج فيدرالي أغنيو حال ترابوتا يلمدو سواج تلقبوتا أغنيو حال مدر لي يميت أبقو سواج إكزيابير بمبسما يقلتا حال أتقبي اللون غفارقنا يا أدراشا لوتي هون البلو تقب منا بلو يا أدراشا لوتي هون البلو كزيبو حلا بلو إكزيابير أملاك بلو بانت نابلو بطلات مكاكل يادرا شالوت يهونال وين امين ستل بهيوتي يهونال امين امين كوچ بلو دسالاتو واو بمچرشا نا گرمي بمچرشا انچ کنیم چسریزی انا کوچے کزاری بولا لمانم ملاگچا اتوینیا امين كن لبزوجنا ببزوج بوتا من نعاقري أتغني عليه. آمين. كذيب ولا لمانم ملاقيت أتغني. كذيب ولا لمانم ملاقيت أتغنو. ملاقيت أتغنو. كن لبزوج سوتش. كن لبزوج سوتش. من نعاقري أتغني على شو. من نعاقري أتغني على شو. من نعاقري أتغني على شو. كتمالي من نعاقري أتغني على شو. أبليلي من نعاقري أتغني على شو. مسرابيت من نقاقريا تونا اللاتو شرچوست من نقاقريا تونا اللاتو يسوس غيتانو يسوس غيتانو اتا قوي اللون غفارقنا يغفو سووش بلو يسدبو سووش بلو يتسالبو بسووش بلو سلانت بلو كفو ياورو سووش كتبو حالا جغمو اندا يارو اكزيابي هي يادر غالي تامنا اللاتو لسالي لا تشو كزيبو هلا انت لا يالا كتو سواج بانتا مكرمي جمرالو هللويا امي نكارجنا دغا يغاني زينك اشداجي هكاك اشداجي هكاك اشداجي هكاك اشداجي هاي غايو عتي منجا عتي منجا أنا أتي منك آمين إجينا وزا وزنا أتي من أتي من أتي من أتي من